በናፍቆት የምትጠባበቁት በየትኛውም የዓለም ክፍል ላይ ሆናችሁ በአንድነት የምትካፈሉትና የምትባረኩበት ለአጋሮች በረመቶ ቁጥር ላይ በቀጥታ ስርጭት የሚጸለይበት ልዩ የበረከት ጊዜ ሊደረግ ቀኑ ደረሰ። የእግዚአብሔር ሰው እየተናገረ ነበር። ዘርዝሩ ዝሩ ይሄንን ዘር ግድላችሁም ብሎ በመናገር ሰዓት ደስ አለኝ። የሆነ ነገር ወረረኝ። በቃ ዝሩ ብሏል እዘራለሁ። በቃ የፈለገ ነገር ይሁን። ማታ እንዳናይ ባለቤቴ በጣም ይቆጣል። አሁን ቻናል ተዘግቶብኛል። እንዴ አይፈልግም ጭራሽ። ወይ ጴንጥነትሽ ወይ ቤትሽን ብሎኛል። ጴንጥነቴን መረጥኩ። እኔ ደግሞ ዝሩ ጥን ይላልኩት 2000 ያለኝ ባንክ 1000 አወጣውና ከባሊሮቤ መጣ ልጃል። እንካ 400 አንተ አስገባ። ድንቅ ሰራል። ለኔም አስገባ ጻፍ። 15 አመት ደም ይፈሰይ ነበር። በክንታሮት በእጢ የምትሰቃይ ሰው የብሎ ስሙን ጠርቶ ከዛ ጨርቅ ደራርብ ይለብሳሉ። አይቆምም ያደም። ሲፈልግ እጢ ሆናል፣ ሲፈልግ ክንታሮት ሆነ። ከዛ በጌታ በኢየሱስ ስም ለኔ ሆኖልኛል አልኩና ተንበረከኩ። ከዛ ያ መንግስት ሰራተኛ ነህ ድነሃል ስል ለኔ ሆኖልኛል በጌታ በኢየሱስ ስም እስ ድንቅ ነው ለኔ። ከዛ ሆነልኝ። ጌታን አመስግኑልኝ። ልብሴ ደርቋል። ሃሌሉያ። እና የእግዚአብሔር ሰው ቃል በትንቢት በሚናገር ሰው ልጆችሽን በትነሽ ወደ አረብ ሀገር ለመሄድ አስበሻል። ላሳዳጊ ሰተሽ አትሄጂ፣ እዚህ ነው እኔ ምባርክሽ ብሎ ተናገረ። አንድ ሴት አያለ ልጆችሽን ትተሽ ወደ አረብ ሀገር ለመሄድ የተዘጋጀሽ ወደ አረብ ሀገር የእግዚአብሔር ልጅ ኢየሱስ ተናገረ። እግዚአብሔር እንደዚህ ነው፣ ሰማያትን በላይሽ ከፍታለሁ፣ ልጆችሽን ላሳዳጊ አትስጪ፣ በዚሁ ተቀመጪ፣ እኔ ባርክሻለሁ። ሎተሪው ስንት እንደወጣ ተናገር። ብሩ የደረሰኝ 1,000,000 ብር ነው። ቴሌቪዥን ይደረግ ነበረ እና ቤቴ ቁጭ ብዬ 3 ሰዓት ላይ ያንን እየተከታተልኩ ነበረ። ከዛ ቃል እንዳለቀ ቀጥታ መልእክት መጣልኝ። እኔ በአረብ ሀገር ሊሄድ ፕሮሰስ አድርጌ ቪዛ እንዲመጣልኝ ከሰጠውኝ አንድ ወሩ ነው እና ልጄን የሚይዝልኝ ሰው እያዘጋጀው ነበር። ቀጥታ መልእክት ለእኔ መጣልኝ። አንድ ወንድ ልጅ ነው ያለሽ። አሁን በአሁን ሰዓት ራሱ ማንም ካጠገብሽ የለም፣ ግን እግዚአብሔር እንደዚህ ይልሻል። እዛው ባለሽበት ቦታ ተቀመጪ፣ እኔ ባርክሻለሁ፣ አሰፋሻለሁ ይልሻል። እናም ደግሞ እንዳትሄጂ ልጅሽንም ለሰው አሳልፈሽ እንዳትሰጪ ብሎ አስጠነቀቀኝ ማለት ነው መንፈስ ቅዱስ። በዚህ ወር ውስጥ መጨረሻ ላይ እንደውም በቤትሽ አዲስ ነገርን ይሆናል፣ እስከዚህ ወር መጨረሻ ላይ መንፈስ ቅዱስ ማለት ነው። አሜን አልኩኝ፣ ተቀበለ። እዛ ሰዓት በቃ አሜን ብዬ ወስጄ ቁጭ አልኩኝ፣ መጠበቅ ጀመርኩኝና አንድ ሴት አያለሁ ብቻዋን አንድ ወንድ ልጅ የምታሳድግ አንድ ወንድ ልጅ ብቻዋን እያሳደገች ነው። ቤት ውስጥ ምንም ነገር የላትም። አሁን ልጅሽን ለሚመለከተው ወይ ለሌለ ቤተሰብ ሰተሽ አንቺ አገር ቀይረሽ ልትሄጂ ነው ወይም ከአገር ልትወጪ ነው። አንድ ልጅ ነው ያለ ወንድ ልጅ ነው ያላት። የእግዚአብሔር መንፈስ ይናገረኛል። እግዚአብሔር እንደዚህ ይልሻል፣ አገር ለአገር አትንከራተችም፣ ልጅሽንም ለአሳዳጊ አትሰጭም። እግዚአብሔር አምላክ በፊታችን ባሉት በዚህ 30 ቀን ውስጥ የማይጠበቅ ተአምራት ወደ ቤትሽ ሲገባ ያለው። እግዚአብሔር እንደዚህ ይልሻል፣ አርፈሽ ተቀመጭ። ጌታ ኢየሱስ ክርስቶስ ይባረክ። ይሄ ምድረበዳው ምድር ላንቺ ማፍራት ይጀምራል። እግዚአብሔር እውነትም ታማኝ ነው ለቃሉና የተናገረውን ይፈጽማል። እንደ እግዚአብሔር ማንም የለም። እግዚአብሔር እንዳለው እስከ ጥቅምት መጨረሻ ባለው ውስጥ ምስጋና በቤቴ ሆነ። ልጄም አልተሰጠም፣ ልጄም ትምህርት ቤት ገባ፣ በራሴ እጅ መማር ጀመረ። አዲስ ነገር በቤቴ ሆነ። ኢየሱስ ጌታ። በጣም ቤቴ ውስጥ ችግር አለ። ይሄ ነው ማይባል ችግር። ጎረቤት ያውቃል፣ እናቴ ማለች፣ እሷ ታውቃለች። የእኔ ባለቤት ማለት ነው ሰርቶ ለቤት እኛ እንድንበላ እንድንጠጣ አይሰጥም። አረ ልጆቹ እንደውም እንደ ጠላት ነው የሚያቸው፣ እንደ ጠላት ማለት ነው። ልጆቹን ይኸው ሲወጣ ሲገባ መቀጥቀጥ ነው። እንደገና ስራ ሊሄድ ስል እግዚአብሔር ወይ ለእኔ ጫት ምቅምበት ስጠኝ ይላል። አይሰጥክም፣ ለአንተ ስል ሰይጣን ለክብሩ ሲል ይሰጠኛል ይላል። አሁን ሲወጣ ሲገባ ይኸው ልጆቹን በፍቅር ነው የሚይዘው፣ በፍቅር ነው በቃ ለልጆቼ እያለ እግዚአብሔር ወይ ለልጆቼ የሆነ ነገር ስጠኝ። ለቤት ክራይ እንኳን አይልም፣ የሚከፍለው ለቤት ክራይ አይልም፣ ለምቅመው ለምጠጣው ነው የሚለው። አሁን ግን እሳቸው ሳይናገሩኝ እግዚአብሔር ወይ ለኔ ለቤት ክራይ አዘጋጅልኝ ይላል። እውነቴን ነው ምላችሁ፣ ይሄው በእግዚአብሔር ፊት ነው። ልጆቼ የሚበሉት ልጆቼ ሰው ቤት እንዳያዩ እያለ ነው። ከዛች 400 ብር ካስገባው በኋላ እግዚአብሔር ይሄን ታምር አይምሮን ወደ መልካም ነገር እንዲያስብ ቀይሮታል። ይሄን አድርጎልኛል። ይሄን ጌታ አመስግኑልኝ። ያለ ስራ እኔና ብር ከተሰነባበትን
ሁለት አመት ሆኖና ከዛ እግዚአብሔር አምላክ ዘር ዘራው ልክ በሁለት በሶስተኛው ቀን የህቴ ልጅ ነው እግዚአብሔር ምን ያደርጋል የሲስተሪ ልጅ ላይ እንደ አብያለች አብያተም ለምን አባቴ ጉዛ ሲረ ለምን ዛሰራ ማለት እሺ እግዚአብሔር ያለው ያደርጋል አልኩና ከዛ ሲስተሪ ጋር ደወል ሲደውል ከዛ ለሲስተር ከዛ ባሏ ደሞ ማ አረና ግባ ናግባ ቦታ ክፍት ቆኖ በትገባ ደስ ይለኛል አራ መቶ ብር ዝሩ ተብሎ ነበር እና 400 ብር ዘርተን ገብተን ሰኞ ለት 40 ሺህ ብር ተደርጎ ወደ ባንክ ቤት ገባልን ወደ አካውንታችን 400 ብር አስገባውኝ ማለት ነው በንግድ ባንክ አስገብቼ ከዛን በከማላቀው ስፍራ ማለት ነው ያልጠበቁ ሰዎች ከሶስት ቦታ ማለት ነው እና በረከት ተለቀቀልኝ ማለት ነው ብዙ ጊዜ ሰዎች ሲፈቱ ካጋደን ተስራ ሲፈቱ የተሰቃዩ ሲፈቱ ተስፋ ያጡ ተስፋ ሲያገኙ እመለከት ነበር ዘርዝሩ ሲባል ዘር መዝራት ጀመርኩኝ ይሄ ዘር መዝራት የእግዚአብሔር ቤተሰቦች ቀላል ነገር አታድርጉት የሞተን ያስነሳል እብድን ይፈውሳል አትሰስቱ ካላችሁ ነገር ለእግዚአብሔር ቤት ስጡ በተለይ 400 ቁጥር ስራ አላት ትልቅ ስራ አላት በጣም ትልቅ ስራ አላት ለኔ ቤት ሰርቶልኛል አርብ መጋቢት 30 እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ በአኖይንቲንግ ቲቪ እና በሁሉም የሶሻል ሚዲያ ፕላትፎርሞቻችን ላይ በቀጥታ ስርጭት ይጠብቁን ሰላም ሰላም እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ቅዱሳን ጌታ ኢየሱስ ክርስቶስ የተባረከ ይሁን ለሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም ማለት ወዳል እግዚአብሔር ይባርክ እንደተለመደው መጋቢት 30 አርብ ከምሽቱ 3 ሰዓት ጀምሮ የቀጥታ ስርጭት ፕሮግራም አለ። በዚህ ፕሮግራም ላይ ሁሉ ጊዜ እንደተለመደው ለፓርትነሮች በቀጥታ የሚጸለይበት ጊዜ ነው። እንደምታውቁት በአኖይንቲንግ ቲቪ ቻናል እንዳያችሁት በርካታ ሰዎች ከብዙ አስቸጋሪና አደገኛ ስራት እየተፈቱ አሉ። በዙም አገልግሎት በቀጥታ ስርጭት ብዙ ሰዎች እየተፈቱ አሉ። አጋንንት ከላያቸው ላይ እየወጣ ቀንበር እየተሰበረ ተአምራት እየሆነላቸው እስራት እየተበጠሰ ብዙ ሰዎች በእግዚአብሔር ቃል በክትምቢት ቃል እየተጽናኑዋል ይሄ አገልግሎት ለብዙ ሰዎች በረከት እንደሆነ ታውቃላችሁ እግዚአብሔር አምላክ ስሙ የተባረከ ይሁን ገና ሚሊዮኖች ይፈታሉ ሚሊዮኖች በእግዚአብሔር ፊት ይስቃሉ ሚሊዮኖች ይፈወሳሉ ሚሊዮኖች እግዚአብሔር ተአምራት ያደርግላቸዋል ስለዚህ አርብ መጋቢት 30 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት በዩቲዩብ በፌስቡክ እንዲሁም ደግሞ በ24 ሰዓት የቴሌቪዥን አገልግሎቶቻችን ማለትም በአኖይንቲንግ ቲቪ ቻናል በኢትዮ ሰዓትና እንዲሁም ደግሞ በናይል ሰዓት የ24 ሰዓት የቴሌቪዥን አገልግሎት እንዳለን ታውቃላችሁ በቀጥታ ይሄ የቀጥታ ስርጭት አገልግሎት ይተላለፋል በዚያን ቀን የታመማችሁ ቀንበሬ ከበደባችሁ እስራት ያለባችሁ ማናችሁም ቤትም ዓለም የምትገኙ ለዛን ቀን ቀጠሮ አርጋችሁ ተዘጋጁ እግዚአብሔር ተአምራት ያረጋል ሁልጊዜ እንደተለመደው ወይም እንደምናደርገው በተለይ ፓርትነር መሆን የምትፈልጉና ፓርትነር ይሆናችሁ በዘራችሁ ታላላቅ ተአምራት ይሆንላችሁ እንዲሆንላችሁ የምትፈልጉ ሰዎች ዘሮቻችሁን በ400 ቁጥር ላይ ያለውን 400 ብር እየዘራችሁ ለዚህ አገልግሎት የሚሆነውን ዘር እያደረጋችሁ አንዳንዶቻችሁ በብዙ በረከት እንደተባረካችሁ ከስራት እንደተፈታችሁ ተአምራት እንደሆነላችሁ እርኩሳን መናፍሶች ከላያችሁ ላይ እንደወጣ እናንተም ከዘራችሁ የተነሳ ትልልቅ ተአምራት እንደሆነላችሁ እዚህ ቤተክርስቲያን እንኳን ድረስ መጣችሁ የመሰከራችሁ ሰው አላችሁ አሁን ደግሞ ከምሽቱ 3 ሰዓት ጀምሮ አርብ ቀን ያንቺ ተራ ይሆናል በዛን ቀን ያንተ ተራ ይሆናል ዘርህን አዘጋጅ በእምነት ይሄ ዓለም የዘር ዓለም ነው እግዚአብሔር ይባረክ እግዚአብሔር በዘር ይሰራል ከመስክርነቶች እንደሰማችሁት እግዚአብሔር በአራት መቶ ቁጥር ላይ 400 ብር ለሚዘሩ ሰዎች በጣም ብዙ ተአምራት አርጓል ይሄንን ሁሉ ጊዜ የምናረገው የፓርትነር ሚቲንግ ነው እመኑ እግዚአብሔር በዛን ቀን አስደናቂ ነገር ያረጋል እያንዳንዳችሁ ዘሮቻችሁን ትይዛላችሁ ልክ እንደዚህ በፖስታ ይዛችሁ አዘጋጅታችሁ ፊት ለፊት አስቀምጣላችሁ ፊት ለፊት አስቀምጣችሁ ተዘጋጅታችሁ ተጠብቃላችሁ በዛን ቀን እግዚአብሔር አስደናቂ የሆነ መልእክቶችን ሰጥቶኛል እቤትሽ ቁጭ ብለሽ እቤትህ ቁጭ ብለ የእግዚአብሔርን ድምጽ ሰማለ
እግዚአብሔር በቃሉ ይናገራቸዋል። ላንዳንዶቻችሁ መልእክት እናገራለሁ። እግዚአብሔር አምላክ ይባረክ። ለፈውስ ጸልያለሁ። ለታሰሩ ሰዎች ጸልያለሁ። ለታመሙ ሰዎች፣ በመኝታ ላይ ላሉ ሰዎች ሁሉ ጸልያለሁ። እግዚአብሔር ተአምራት ያረጋል። በዚህ ቀን ሁላችሁንም እጋብዛለሁ። መጋቢት 30 አርብ ከምሽቱ 3 ሰዓት ጀምሮ ሁላችንም እንገናኛለን። እግዚአብሔር አምላክ ተአምራት ያረጋል። እግዚአብሔር ይባረክ። ይህንን ፕሮግራም ተካፍላችሁ እግዚአብሔር ልጅ ኢየሱስ የተባለ ወዲያው ዘሮቻችሁን አዘጋጅታችሁ በሚሰጠው መመሪያ መሰረት ዘራችሁን ለምታዘጋጁ ሰዎች እግዚአብሔር ሰማያትን ከፍታለሁ ብሏል። በዘራችሁ በዘርህ የሚሆነው ሁሉ መልካም ነገር በሕይወታችሁ ላይ ይገለጣል። ተአምራት ይሆናል። የተዘጋ ደጆች ይከፈታሉ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ስለዚህ በቀጥታ ስርጭት አርብ ከምሽቱ 3 ሰዓት እንገናኝ። እግዚአብሔር ይባርካችሁ። ሁላችሁም ዘሮቻችሁን እንደዚህ ይዛችሁ ተዘጋጁ። ጌታ ድንቅ ነገር ያደርጋል። እግዚአብሔር ይባርካችሁ። ጌታ ይባረክ። እግዚአብሔር አምላክ በዘመናችሁ ታላላቅ ነገሮችን ያድርግ። ጌታ ኢየሱስ ይባርካችሁ። ከቀሪው አኖይንቲንግ ቲቪ ቻናል ጋር እተዋችኋለሁ። እግዚአብሔር ይባርካችሁ። መልካም ቆይታ።